ለአይን ማራኪ የሆነ ምርጥና ጣፋጭ ቆንጆ እራት ይዤላችሁ መጥቻለሁ። ዛሬ እስከ መጨረሻው ድረስ ትከታተሉ ዘንድ ጋበዝኳችሁ። ሼር፣ ላይክ፣ ሰብስክራይብ በማድረግ ከጎን የሆኑ ወደ ቪዲዮ ሰላም ሰላም፣ ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? እንደምን አላችሁ? እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ዛሬ በአዲስ ቪዲዮ መጥቻለሁ። በቀለል አስቤዛ ቆንጆ እራት ነው ይዤላችሁ የመጣሁት። እንደምታዋቸው አስቤዛዎች እነዚህ ነገሮች ብቻ ናቸው። ሌላ ምንም ነገር አልጨምርም። ለመጥበሻ መጥበሻ ቅጠልና ሽንኩርት ነው የተጠቀምኩት። ሰላጣ ቅጠል አለ በጎን። በቃ እነዚህ ናቸው። ምንም ሌላ ምንም የሚያስፈልገኝ ነገር የለም። ግን ቆንጆና ማራኪ ላይን የሚያምር የሆነ የሚስብ ቆንጆ እራት ነው። ከመጨረሻው ትከታተሉ ዘንድ ጋበዝኳችሁ። ኦኬ፣ ወደ አሰራሩ መጠናል። የሚያስፈልገኝ ዘይት ነው። ዘይቴን መጥበሻ ላይ ጨምርና ዘይቴ በደንብ ጋል ሲልልኝ ወይም ደግሞ ሲሞቅልኝ ዘይቱ ማለት ነው ነጭ ሽንኩርትና የመጥበሻ ቅጠል አደርጋለሁ። ለሽታ ወይም ደግሞ ለጣዕም ማለት ነው። ዝም ብሎ መጥበስም ይቻላል፣ በፍሩም መስራትም ይቻላል። ግን በነጭ ሽንኩርትና በመጥበሻ ቅጠል የምንጠብሰው ከሆነ ደግሞ የባሰ ቆንጆ ጣዕም ወይም ደግሞ ጥሩ እንትን ይዞልን ይመጣል ማለት ነው። በጣም ተወዱታላችሁ። ቀላል ነው። ሄዳችሁ ከፍሪጅ ከሱፐር ማርኬት ውስጥ ገዝታችሁ አምጣችሁ ጠበስ ጠበስ አድርጋችሁ የምትበሉት ነገር ነው። ግን የሚገርማችሁ ቀላል ምግብ ይመስላችኋል የሆነ አለ አይደለ? እኔ አሁን ለምሳሌ ቻናሌ ላይ የምግብ ስራ እንደምታውቁት አስተላልፍ ነበረ። ግን አሁን በጣም ሙቀት ስለሆነ በጣም ከባድ ነው። እንደዚህ ቀለል ቀለል ያሉ ምግቦችን ካልሆነ በስተቀር እንደዚህ ለረዥም ሰዓት ቆሞ ምግብ አዘጋጅቶ ምናምን ፖስት ማድረጉ በዚህ ሰዓት አይታሰብም። እና ለዛ ነው በጣም ይቅርታ ጠይቃለሁ የምግብ ፕሮግራም ሼር የማላደርገው። እኛ ጋር በጣም ሙቀት አለ ከምነግራችሁ በላይ። አሁን እንግዲህ ሳወጣ ዘይት አዘጋጅቻለሁ፣ እንትን ይቅርታ ሶፍት አዘጋጅቻለሁ ከጎን ማለት ነው። ለምን ዘይቱን ስለሚመጣው እንደዚህ እያወጣሁ ማለት ነው ሲደርስልኝ ሶፍቴ ላይ አደርጋለሁ። በጠረጴዛ ዙሪያ እንገናኛለን ማለት ነው። እና የምግብ ቪዲዮዎች ፖስት ማላረግ እኔ በጣም ሙቀት ልነግራችሁ አልችልም። እኛ ጋር ሙቀት አለና ለዛ ነው እንግዲህ ሙቀቱ መለስ ሲል ወይም ቀዝቀዝ ሲልልኝ ወደ የምግብ ፕሮግራሜ ዞራለሁ። ቻናሌን ያው ትንሽ ቀዝቀዝ አድርጌዋለሁ አውቃለሁ። አሁን ትንሽ ጊዜም አልነበረኝም። እንደምታዩት በጠረጴዛ ዙሪያ መጠናል። አያምርም? እንግዲህ ከጎን የሚጠጣ ያዘጋጀሁት ኮካ ኮላ በምን ገምቱ? በበረዶ። ምክንያቱም በጣም ሙቀት ነው። ኮካኮላ ራሱ ዝም ብሎ መሽ መጠጣት ይቻላል ብላችሁ ነው እንደምታዩት ማለት ነው። በጣም ቆንጆ እራት ነው። ትወዱታላችሁ። እንደዚህ እያዘጋጃችሁ ብሉ አለሁ ለማለት ነው። ምክንያቱም በጣም በምግብ ቪዲዮ ጠፍቻለሁኝ። ያው ቻናሌን የምታውቁ ልጆች ወይም ደግሞ ቻናሌን በደንብ ብታዩት ብዙ የምግብ ቪዲዮዎች አሉ። የህፃን ልጅም የኛ የነብስ አዋቂ ወይም የትልልቆችን ምግብ በየአይነቱ አሉ። ጣፋጭ አለ፣ ቆንጆ ቆንጆ ነገሮች የጾምም የጾም የሆነም ያልሆነም ሰርቼ ከዚህ ቀደም አስተላልፌ ያለሁ ማለት ነው። ግን አሁን በጣም ሙቀት ስለሆነ አሁን በዝንታይም ቤት ውስጥ ከምንሰራው ይልቅ የማንሰራው ይበልጣል። ከተቻለ ወይ በዛው ወጦ ገዝቶ መብላት ነው፣ ያለዛም ደግሞ ፀሐው ቀዝቀዝ ሲል እንዲህ ማታ ማታ ወይም ደግሞ ጠዋት ጠዋት በጠዋት በዛኔ ደግሞ ልጆች ከኔ ጋርም ስለሚሆኑም ያው ቢዚ ሆናለሁ፣ ቪዲዮ መስራትም አልችልም። ያው ለምን በለው ያለው ማዘጋጅ እንጂ እንዲህ ጀስት ለቪዲዮ ብዬ ማዘጋጀው ነገር በዚህ ሰዓት አይኖርም እና ጊዜውን ጠብቆ እመጣለሁ ለማለት ነው። እንደተመቻችሁ እንደወደዳችሁት ተስፋ አለኝ።